I want him. Antagaba. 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 Antanyagaba. Work. Okay, Dharta. የኔ ነች ትቆበኛታል እየመጣ እንዴ አ የኔ ናት እም ቀለበታለሁ አረኩላት ቀለበት ቀለበት አረክላ የቱ ጋር ነው ቀለበት እስቲ አሳይ እዚህ ላይ ንግስትና አርግሽ በለሊት ንሰዳ ስለ እምቢ አለች ጊዜ የሚያናግረኝ ነገር አለ ወንድ ነው እና በመተኛበት መስኮት አካባቢ ነው ብዙ ጊዜ ስተኛ አውራጣቶችን እግሬ ይነካካኛል ያላገቡ ቅዱሳን የወጣቶች ፕሮግራም ነው መልታረጋት ነው አትፈታም ለምን ለምንድን ነው አይሆንም አታገባም ስንት ጊዜ አፈራረስክባት ግን የመጀመሪያውን ትዳር አፋታ አታየም እንዴ አንተ ነህ ያገባት ወርቅ ኦኬ ደርድራ ስንት ቀለበት እስቲ አሳይ ቁጠረው እስቲ እዚህ ድረስ የት ድረስ እስቲ ያሳየኝ ልቀቀው እስቲ እጁን ያሳየኝ የት ድረስ እዚህ ድረስ አርገህላታል አምባር አርገህላታል ቀለበት አርገህላታል አንተ ነህ ያረክላት ያንተ ናት የኔ ነች ስለዚህ የሚመጣውን ሰው ሁሉ ታባራለህ እምቢ አዎ አልፈልግም አትፈልግም አልፈልግም አዎ ስንት ጊዜ ሆነ ካገባህ ስንት ዓመት ሆነ ቆየ አንተ ነህ ያገባህ አንተ ባሏ ነህ ትቆበኛታል እየመጣ እንዴ የኔ ናት ያንተ ናት የኔ ናት አውጣው ቀለበቶችን አውጣው አምባረን ከላይ ጀምሮ ከግራ እጇ ላይ አውጣው ልግደላት ምን እገላታ አሃ መግደል ትፈልጋለህ እና ለተወ ተወኝ በናዝሬቱ ጌታ በኢየሱስ ስም እጅ ላይ እሳት አለ አውጣው ወደ መሬት ቀለበቶቹን አውጣ አምባሮቹን አውጣ ወደ መሬት አውጣ አምባር አርጎላታል በትክክለኛ አውጣው ወደ መሬት ሁሉንም አውጣው አውጣው ወደ መሬት አውጣው ወደ መሬት yes ከጇ ላይ ማውጣ ከጣቷ ላይ ማውጣ አውጣ ምልክት አውጣ ተለበል ሰዓት ነው አውጣ look አይ ሰው አታገባም ብታገባም ያፋታታል ምክንያቱም ያጋንንቱ ሚስት ነች ከሁሉም ላይ አውጣ አው ውሃ ውስጥ ጨለማ ዓለም ውስጥ ክራውን አርጎላታል ከላይዋ ላይ እንደ ተክሊል አለው ጭንቅላቱ ላይ አንገቷ ላይ ወርቅ አለ አርጋለች መንፈስ ዓለም ላይ እጇ ላይ ሁሉ አለ አምባሬን አውጣ ሰዓት አለቀ በናዝሬቱ ጌታ በኢየሱስ ስም ሄይ ሃሌሉያ ቆሞ አበታ ማነበ ካተበላይ ቸረሳው መይዘነጋው ሁሉንም አስታውሳለሁ ከጻንነቴ ጀምሮ ስትረዳ አዳርህና ጆቼና ሳላብ ምስጋናዬ ተቀበለው ብቻው ታምር የሚያደርግ ለጌታ ይህም ቀለበት አለው ይህም አግብተዋል ያገባት ነው ኦኬ ቀለበት ያላየ ሉክ ኦኬ ምንድን ነው ስራህ ምንድን ነው
ተፈታታለህ አረኩላት ቀለበት ቀለበት አረክላት ያኛውን ያኛውን ስታገኝ አሃ ኦኬ ለጠመቅ ብላሸጠችሁ ብር ስታጣ የምቀኛ ነኝ እኔ ምቀኛ ሌላ ሰው እንዳታገባ እሺ እንዲሁ በቃ ምናምን ትሆን አንድት ነው አንተ ያረከው ብዙውን የቱ ጋር ነው ቀለበት እስቲ ያሳይ እዚህ ላይ አሸጠች እቺ አሸጠች ውሻ እዛ ስትሄድ ስትሄድ ታውልቅና አታርጊሏታል ስትናገር ከዛ አሸጠች ስለዚህ አሁን አንተ የራስ አርጋታል ዋ ከልጆ አባት ጋር አለያየናት ከልጆ አባት ጋር አለያያቸው ብቻውን አረጋቸዋል ይወዳታል ግን ሲያያት ይጠላታል ሲያያት ይጠላታል ማን ነው ስሙ የልጆ አባት አሁን እኮ እየተካሰሱ ነው እየተካሰሱ ነው ዋ ማን ስሙ ስሙ ስማን ሞጁሌ ሞጁሌ እየተካሰሱ ነው አዎ ልጅ ወልደዋል አለብ እየተባሉ አንተ ነህ ማhall የገባው ዋ ማhall የገባ በተን ጋር እሷ ከፍታ አልወድም አትወድም አዎ ይወዳታል ደማን ቀምሰን እሺ እኛም ወድናት ንግስት እና አርግሽ በለሊት እንሰዳስረ እንብ ያለች ኦኬ እንሰድሻል ኦ እንሰድሻል ጋር ደማ ጣፋጭ ነው እንብ ያለች እሷ እንብ ያለች ከዛ ምታቀው አገልጋይ ነበረ ኮንፈረንሳችን ለኔ አመነች እየሸሸች መጣች ግን እያጭበረበረ እንወጣለን እናንተ ኮንፈረንስ ላይ ጠራችኋት ኦኬ ሲያወጣት እኛ ደግሞ እያጭበረበረን ወጣን ብለን እየወጣን ባዶዋን ትሰራለች ባዶ አሁንማ ስራ አሳጥታል ባዶ ቆይ ሐሳብ ብቻ ሐሳብ ብቻ ኦኬ ጆላ ያለውን አውጣ አጽዳው አጽዳ ወደ መሬት ወደ መሬት ዛሬ የማፋታት ቀን ነው ወደ መሬት ወደ መሬት yes አንተ ደግሞ በናዝሬቱ ጌታ በኢየሱስ free በኢየሱስ ክርስቶስ ክብር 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 አሄ ጀብጀባ ጀብጀባ ስራዬን የሰራህልኝ መንገዴን ያቀናህልኝ ስራዬን የሰራህልኝ አምበሪ የሰበርክልኝ አማኑኤል ከፍ በልልኝ አማኑኤል ከፍ በልልኝ አሜን ትርሺ ታቀታለሽ እሷ አላቃት ወደዚህ ተጋበሉ ታቀታለሽ አንቺ ታቀታለሽ አላቃት የት ነው አገርሽ ቆቃ ከሞጆ 20 ብር አንቺስ እኔ አርሲ ዴራ አርሲ ዴራ ዴራ አርሲ ዴራና ቆቃ አትተዋወቁ ተዋወቁ የሚገርማችሁ ነገር የአንድ ዓለም ባሎች ነው ያገባችሁት እናንተ ኦኬ አንቺም የጨለመው ዓለም ላይ ባላለሽ እንደውም እሱ ንግስት ሊያረግሽ የሚፈልግ ባል ነው ከእጅሽ ጀምሮ ግራ ከዚ ከተከሻሽ ጀምሮ እስከታች አምባር ያረጋልሽ አምስቱም ጣትሽ ላይ ቀለበት ያደረገልሽ አንገትሽ ላይ እግርሽ ላይ ቀለበት ያረገ መንፈስ ነው ሆርሞን አግብቶሻል እሱ መንፈስ ከሰው አካል እንድታገበያ ይፈልግም ካገባሽ ያፋታል እሱ መንፈስ ከላይሽ ላይ ተባረ አሜን ኦኬ አንቺም እንደዚሁ እንድታገበያ ይፈልግም እስኪ አንድ ነገር ልጠይቅሽ የጨለመው ዓለም ላይ ወይም እግዚአብሔራዊ ያልሆነ መንገድ ላይ ተጋብዘሽ የሄድሽበት ጊዜ አለ ብዙ ጊዜ የሚያናግሪ ነገር አለ ማን ነው የሚያናግሪሽ እስቲ እንዴት ነው ወንድ ነው እሺ እና በመተኛበት መስኮት አካባቢ ነው በመተኛበት መስኮት አካባቢ ይመጣል እና ሁሌ የሚያናግረኛል ምንድነው ግን ብዙ ጊዜ ሲመጣ የሚልሽ ብዙ ጊዜ ስተኛ አውራጣቶችን እግሬን ይነካካኛል አግሪሽን ይነካካል ይመጣል እሺ እና አብራው ደግሞ ሴት ትመጣለች ያኔ እሺ ተዋት እዛው ይዘናት እንሂድ የታዘዝከው ለዚህ አይደለም አለቃችን ጋር ኑሰዲ ትለዋለች ሴቷ አዎ እሺ እና ብዙ ጊዜ ሲያስቸግረኝ በዚሁ መንፈስ ውስጥ ይያለው ማለት ነው እኔ አማኝ አልነበርኩም ስራ እየሰራው ልጄ ታመመብኝ እና ልጄ ታመመብኝ ስራውን ሳቆም ማ ከዚህ በፊት ማቆ ልጅ አገልጋይ ሆነና ለምንድነው ግን አንቺ ማትመጪው ኮንፈረንስ አለ እኔ እስቲ አለኝ እሺ እና እሺ ብዬ ተነስቼ ሄድኩኝ እሺ እዛ ላይ መንፈሱ ጮ እዛው አምነቱን ተቀበልኩት መንፈሱም ወጣልኝ እሺ ከሱ ጋር ያኔ ሁለት ቀለበት ነው የተደረገልኝ ያን ጊዜ አዎ እና ቀለበቱን
براسي نيجازاوت كنت جازازانا ملكتي ستين ليلة منفس نو بجوري مالتنا انا قلبتون اجي جازاون جنبرا الكفالكم قلبتون جازاش ما نوغن يمراش يعني قلبت اندت جازي بقى بمسكوت متو ميانا قرين سونا بتعم تولك لو تقول هيداش زيبوتا اندي انت قلبت جيالو انا يتبوتا نيلاكوش يتبوتا فرت ازو موجو كبابي موجو منو بيت اللو يتلي بيت نو اهل النبرا كبابي نوغن سونا اسكمت اديشو سجيني تبالكو تو سيركو سوا اسكمتو لشال تبالش منو غان اسكمت لشالش ቦታው እንደዚህ ነገሩን ይሄድኩኝ የት ነው ቦታው አለሽ እዛ ብር የሚሸጥበት ማዙሪያ የሚባል አለ ማዙሪያ ብር ሻጮች ናቸው እዛ ቦታ ላይ በዚህ ቦታ ብሎ የተቀመጣል አሉ በገንዘብ አልገዛሽም አልገዛውም ኦኬ ምን አይነት ቦታ ቆይ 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 የቱ ጋር ቦታ ተቀመጠ ጠረጴዛ ላይ ነበር አረ አይደለም በሆነች ቃ ነገር ነው የሰጠች በሆነች ቃ ነገር ይዛ ተበቀች ሴትዮዋ ከዛ ስትመጪ أنا بلني زيار قات. أنا بلني على قات. إيشي؟ كزان ستة أنا ما سأل كنوا لا تاينس نوك على بتو. كبنا. كأون يلا كوش سوتش جن. هول جزء بمنفس. بمنفس يا رانيا. بمسكوت مي متو ناتشو. أنا هيدا مو جوسة جالين بس الكلام جن سون على كوم باكال. أنا بس الكم بلوشة. إنت جزء عزيزي. እን ቀለበት ልታረግ ይገባል ባለ ትዳርሽ ከዚህ በኋላ አግብተሽ ብፈጪም ካን ባለ ሌላ ትዳር ልታገቢ አቺም ብሎ ሁሌ መንፈሱ ይነግረኛል ማለት ነው ሌላ ትዳር ልታገቢ አቺም የኛ ነሽ አለ ማለት በቃ ሻለኝ እና ቀለበቱን ከወሰድኩኝ በኋላ የጋብቻና ምንድነው የሚባለው ፕሮሚስ ነው እሱ ነው ሁለት ነው ሁለቱንም አረጋለሁ እና ለምን ቆይ በዚህ ዕድሜ በ17 አመት ይልልኩት ለምን በዚህ ዕድሜ ሌላ ህይወት ሊኖረኛ አይችልም እንዴ ብዬ ካስቀመጥኩኝ መንገድ ላይ ከሄድኩኝ እጄን ካየው እንዴት ታውልቂያለሽ እንዴት ራስሽን እያዋረርሽ ነው ይለኛል እና መልሼ መንገዱ ላይ ደርሼ የምለብስበት ቀን አለ ተመልሰሽ ሄድሽ ምክንያቱም አንቺ በአካል ባለለም ግን የለም ግን እሱ ቀለበቱ ሳላለካውት ከወጣ ወደ ውጪ በጣም ኮንፊደንስ አይሰማኝም ኦሮ ጎሮ እየሰማችሁ ነው ሲንግልስ ዴይ ፕሮግራም ማለት ይሄ ማለት ለጌታ አጨብጭቡ አንዳንዱ ስራ የፈታን ሊመስለው ስለሚችል ነው ተመልከቱ በጨለመው ዓለም እየመጣ ጋይድ የሚያረጋት ያገባት መንፈስ አለ እሱ መንፈስ ዚዚ ቦታ ይጅላታ እዛ ቦታ ስትሄድ ቀለበት የያዘ ሰው ታገኛለች ቀለበት ትወስዳለች ህይወቷ እንደዚህ ነው እንኳን ደስ አለሽ አሜን ኢየሱስ ክርስቶስ አሁን ፈቶሻል አሜን ከዚህ በኋላ አይመጡ አሜን አይመጡ አሜን አሜን እግዚአብሔር እናመስግን አሜን ግን እንደዚህ አጨብጭቡ ለጌታ ጉድ እኮ ነው የምንሰማው ግን እነዚህ ሰዎች ሲመጡ ለምሳሌ እንደባል አክት ያረገ አለ እንደባል ልክ ያ ትልቁ ሰው ማለቴ መንፈሱ መንፈስ ነው በጣም ትልቅ ነው ጉዝፍ ነው ጣቴን በሚነካከኝ ሰዓት ሴቷ ከት እንደምትመጣ ያቅም እና ካለቃችን ጋር ትጋጫለ አቁም ትሏለች ከዛ እሱ ደግሞ ንግስት እናረግሻለን ከዚህ የተሻለ ህይወት ኖርያለሽ ለኛ ሁሌም ለሊት ላይ የመጣ አስፈራራኝ ነበርና እዛ እኔም ገለገለበት ቤተክርስቲያን እጄ ከነገርኩት በኋላ ጸለየልኝ ተቋረጠልኝ ከዛ እኔ ጥምቀት ልንጠመቅ ስንል ብር አጣው ስራ አጥቼ ብር ሳጣ ማረጎን ሳጣ አንስቼ ከፈለግሽ ውሃ ይደረግልሽ ነው የተጸለይበት ውሃ አርግ ችግር የለውም ብሎ ነበር አገልጋዩ ማለት ነው ከዛ እቤት እያስቀመጥኩት እያለ ለምን አልሸጠውም ብዬ ሸጥኩት ማለት ነው ብሩን እቺን እንትሯ ማለት ነው 200 ብር ነው የሸጥኩት እኔ ግን ያኔ ግን ሁለቱ አንድ ላይ 500 ምናምን ብር ነው ያኔ ራሱ የተገዛ ማለት ነው በዛ ጊዜ በአሁኑ ሳይሆን እኔ 200 ብር ብቻ ሽጬ ነው የተጠቀምኩት ብሩን ተጠቀምሽበት ሸጥሽ አንቺ ሸጥኩት እና ግን መጥቶ ልክ እግርሽን መነካካት ሲጀምር ሴቷ ከየት እንደመጣች ትመጣና ተው ካለቃችን ጋር ትጋጫለች which means የሱ አለቃ ማለት ላንቺ ባል ተዘጋጅቷል ማለት ነው አይደለ ስለዚህ ያኛው መጥቶ ሲነካካት ሴቷ ትመጣና ተው ኦልሞስት እቺ ልጅ እኮ ወደ ጨለመው ዓለም ውስጥ ተሰጣለች ኢየሱስን አክብሩ ጌታን አክብሩ ወጣቶች ይሄ ነው ህይወት ሉክ ስሙኝ አጋንንቱ ዓለም ያጫችሁ አጋንንቱ ዓለም ያገባችሁ በዚህ ምድር ላይ ለጨለመው ዓለም መጠቀሚያ የሆናችሁ ብዙ ወንድና ሴት ልጆች አላችሁ ማንንም አይፈታችሁም ኢየሱስ እዚህ አለ
جيتا يسوع يفتحوال ودزي غاب بزاتوالو اغزابير ابلاك نصا ياوتاچوال كوان دسالش اون يتا غير نمتنوريو ازاو نمنورو كن اغزابير سي متاو يتا نمتنوريو قوقا قوقا سلازي كقوقا زي درس بزورو قنو ندي كموجوس كزي 25 بر ز 20 بر كموجوس كقوقا 45 بر نو انشي سرالش يلهنيو اوكي ምክንያቱም ትንሽ ጊዜ እዚ የኛ አገልጋዮች እንዲይዙሽ ነው አ ባይቷር እንዳትቶኝ ከዛ በጣም በጌታ ቤት ከጸናሽ በኋላ እዛው ባለሽበት ቦታ ፕሮግራም ትካፈያለሽ እስቲ ለማንኛውም ወንድሞች ያገኙሻል ያናግሩሻል እዚ በኋላ ቁጭ በይና ዩ ነክስ ጉዳልን ሱን ጸልይኝ የምን ጉዳይ የልጅ አባት እኔ ስላጥቻለሁ ተካሳቸዋል ተካሰና ማን ነበር ስሙ ሞጂሌ ተናገሩም እንዴ ሞጂሌ ከሞጂሌ ጋር ተካሰዋል ያኛው ጣቷን እየመጣ የሚነካካው ይያል እንዴት ሞጂሌ ጋር አብራት ኖራለች ሞጂሌ እኮ ችግር ውስጥ ገብቷልኩ ሞጂሌ መጥፎ ሰው አይደለም እቴ ሞጂሌ ችግር አለበት እንዳትይ ሞጂሌን እቤት ውስጥ እንዳይመጣ የሚያባረረው ይሄ እየመጣ ጣትሽን የሚነካካው ነው ሞጂሌ ሞኝ እንዳትሆን ማን ነው ስምሽ ፍቅር አዲስ ፍቅር አዲስን እንዳትተው በኢየሱስ ስም እየተዳር አይፈርስም አሜን እግዚአብሔር አምላክ ሆይ ጣልቃ ግባ አሜን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እቺን እህቴን ዛሬ ነጻ ያወጣ የእግዚአብሔር እጅ በመካከል ጣልቃ ይግባ አሜን አሜን ከሞጂሌ ጋር አገናኘኝ እሺ ነኝ የእግዚአብሔር ሰው ነብይ ደረሰ ፍርድ ቤት ከመሄድ በፊት ሞጂሌ በአስቸኳይ ሰኔ 5 ቀጠሮ አለ ሰኔ 5 ከመምጣቱ በፊት ዛሬ ጥቅምት 26 እግዚአብሔር ገብቷል አሜን ይመጣለው አሜን ሞጂሌ በኢየሱስ ስም እንድትመጣ አዝዣለሁ አሜን አገልጋዮች ስልክሽን ይወስዳሉ ሞጂሌን ይጠሩታል ሞጂሌ እዚህ ይመጣል ካንቺ ጋር ቁጭ ልንና ከሰኔ 5 በፊት ያ ጣትሽን የሚነካካሽ አሳፍረ ነው ሃሌሉያ አሜን በያ ታሪክሽ ቀየራ ደስ አለሽ እንኳን ደስ አለሽ መዝሙር ሲዘምር ነበር እዛ ጋር ቁጭ ብዬ ማለት ነው እንደምፈታቃለሁ ለክሶ ማታ ቢሆን ጣዋት ግን ደስታ ይሆናል እያልሽ እየዘመርሽ ነበር እየዘመርኩ ነበር ከጎን ያሉት ሰማሉ ለክሶ ማታ ቢሆን እያልሽ ነበር ዋ ደስታ ይሆናል ነበር አው ይሆ ከጎን ጌታ ይባረክ ሁሉን ቻው ጌታ አልኩኝ አሜን ሆነልሽ ጌታን አመስግኝ ደስ ይላችሁ እያጨበጨባችሁ ሸኘዋል አንቺ እቴ ምንድነው አንቺ የምታየው ነገር ይሄ እጅሽ ላይ የነገርኩሽ ነገር ምንድነው የሚሰማሽ ነገር እስቲ በህልምሽ ወይ በጣም ነው የሚያቃጥለኝ ወገቤን በጣም ነው የሚያቃጥለኝ እሺ እንደ እሳት ነው የሚያቃጥለኝ የሚያቃጥለሽ የት አገር ነው ያለሽው አልሽ አርሲ ዴራ ካዋሽ መልካሳ ወደዛ እግዚአብሔር አምላክ ነጻ አወጣሽ አሜን ተባረኪ አሜን ደስ ይያለሽ እጂ ለጌታ ለኢየሱስ ክርስቶስ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።